በተለያየ መንገድ የሚሞክሩት ሙከራ ሁሉ እየከሸፈባቸው ነው። በሌላ በኩል ደግሞ ቀደም ብዬ እንዳልኩት ይሄ የሚያሳየው በቃ አማራጭ እንዳጡ በቃ እንደተረቱ እንደተሸነፉ የሚያመላክት ቅድም እንዳልኩት የብርሃኑ ጁላ ሱሪ ወደ ታች ዝቅ እንዳለ የሚያመላክት ነው። እስከ መጨረሻው ይወርዳል ደግሞ አማራው በድል አድራጊነት ግቡን ይመታል። ይሄ የማይቀር ነገር ነው። ስለዚህ ዛሬ ይሄ እኮ የዓለም መንግስታትም ኢትዮጵያን ከኒውዮርኩ ሀገሮች ውስጥ ወይም ደግሞ የተለያዩ የጥናት ድርጅቶች ባለፈው ሶስት ወር በተለይ ይሄ ወረራ ከተካሄደ ጀምሮ ፍራጃይል ስቴት የሚል ደረጃ ላይ ያስገባት እኮ ያለ ምክንያት አይደለም። ያ እኮ የአማራ ህዝብ ለህልውናው ከሚያደርገው ትግል ጋርም የተያያዘ ነው። በነገራችን ላይ እና ይሄ መንግስት እያለቀለት ያለ መንግስት የሚለውን ልተውና ይሄ አገዛዝ፣ ይሄ የወሮበሎች ስብስብ፣ ይሄ የደም ካርቴ እያለቀለት ያለ ስብስብ እንደሆነ የምናይበት ነው። ስለዚህ አሁን የነሱ የፈለጉትን ያድርጉ የፈለጉትን ይበሉ። ዛሬ የአማራው ቆርጦ ተነስቷል። ይሄ ብቻ ሳይሆን ከአማራ ክልልም ውጭ ብዙ ጥያቄዎች እየተነሱበት ነው። በጋምቤላ በኩል እየሆነ ያለውን አይተናል። እንደውም የውጭ የደቡብ ሱዳን ኃይሎችን አስገብቶ ወገኑን በማስጨረስ ላይ ነው ያለው አብይ አህመድ እና ስለዚህ ግን በዛም ትግል የተካሄደ ነው። በጉራጌ ወገኖቻችንም እንደዚሁ ትግል እያደረጉ ነው። በሌሎችም አካባቢዎች እንደዚሁ ያለ ነገር እየተንቀሳቀሰ ያለበት ሁኔታ አለ። ስለዚህ በየትም ቦታ ቢሆን አብይ አህመድ ሂዶ የሚደበቅበት የለውም። ከዚህ ጋር ተያይዞ እሁድ ጁላይ 30 ስለምናደርገው የህዝባዊ ውይይት በዋሽንግተን ዲሲ በሲልቨር ስፕሪንግ ውስጥ ማለት ነው እኛን የሚደግፉ ሁሉ ምን ላይ እንደደረስ ሪፖርት ለማቅረብ ለደጋፊዎቻችን ለወደፊት ምን አስበናል የሚለውንም ነካ ነካ ለማድረግ በተቻለን መጠን ብዙ ነገሮች ሴንሲቲቭ የሆኑ ነገሮች ስላሉ ጥንቃቄ ማድረግ ስላለብን ህዝቡ ይሄን ይረዳል። በእርግጠኝነት ለህዝብ ማቅረብ በሚችለው ደረጃ የምናቀርበው ዘገባ ይኖረናል ወይም ሪፖርት ይኖረናል። ሪፖርት እናደርጋለን ማለት ነው። ህዝቡ ማወቅ አለበት የምንለው ማለት ነው። ይሄ ዝግጅት የሚደረገው ሲልቨር ስፕሪንግ ነው። ሲልቨር ስፕሪንግ ሜሪላንድ ውስጥ ነው የሚደረገውም ዳሪቶሪ ሆቴል ውስጥ ነው። አድራሻው 877 ጆርጂያ አቬኑ ነው። ጆርጂያ አቬኑ 877 ጆርጂያ አቬኑ ላይ ነው የሚደረገው። የሚጀምረውም በሁለት ሰዓት ነው 2 PM በዚህ ሀገር አቆጣጠር እና በዚህ እለት ሻለቃ እንዳልኩት ቀደም ብዬ ዛሬ ወደ ዲሲ መጥቷል። ሻለቃ ዳዊት ወልደ ጊዮርጊስ የአማራ ህዝባዊ ግንባር የውጭ ድጋፍ ሰጭ ግብረ ኃይል ሰብሳቢ ማለት ነው። ጥናስን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅቱ የሀገራችን ጉዳይ ላይ እንድንወያይ የአማራ ህዝባዊ ግንባር የውጭ ድጋፍ ግብረ ኃይል ቃል አቀባይ ከሆኑት አቶ ኡመር ሽፋው ጋር እየተወያየን እንቆያለን። በወቅቱ የሀገራችን ጉዳይ ላይ ግንባሩ የድጋፍ ኃይል በውጭ ሀገር የሚያደርጋቸውን እንቅስቃሴዎች መሰረት አድርገን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ኡመር ሽፋው፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን። ወንድሜ ሀብታሙ እንደምን ደህና ነህ? እኔ ደህና ነኝ። እንደገና ስለጋበዝከኝ በጣም አመሰግናለሁ። ከልብ አመሰግናለሁ አቶ ኡመር። እንግዲህ በአሁኑ ወቅት ያለው በአማራ ክልል በተለያዩ አቅጣጫዎች እንግዲህ በሰላማዊ ሰዎች ላይ ጭምር የበቀል እርምጃ እየተወሰደ በከባድ መሳሪያ የታገዘ ጥቃት እየተፈጸመ ነው። በሌላ በኩል ደግሞ በየቦታው ያሉ እንቅስቃሴዎች እንግዲህ ህዝባዊ ግንባሩን ጨምሮ በተለያየ የፋኖ አደረጃጀት ውስጥ የሚደረጉ እንቅስቃሴዎች፣ ህዝቡ ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች አሉ እና በአጠቃላይ በአሁኑ ወቅት በአማራ ክልል በአገዛዙ በኩል የተከፈተው ጦርነትና በህዝቡ በኩል እየተሰጡ ያሉ ምላሾች ምን ይመስላሉ? እንዴት ነው የምትከታተሉ? አዎ ወንድሜ ሀብታሙ፣ ያው በየጊዜው የሚወጡ ዘገባዎች አሉ። ይህንን አስመልክቶ በተለይ የእኛዎቹ የተለያዩ ሚዲያዎች ይህንን በደንብ እየዘገቡበት ያለ ሁኔታ አለ። የሀገራችን ሁኔታ፣ የኢትዮጵያ ሁኔታ በተለይም አማራውን በተመለከተ
የማይዘገበው በውጭ ሚዲያዎች ነው። በጣም በሚያሳዝን ሁኔታ ብዙ ግፍ እየተፈጸመ፣ ብዙ በደል እየተፈጸመ፣ ብዙ ህዝብ ወገናችን በተለይ አማራው በማንነቱ እየታረደ እየተፈናቀለ የማይዘገብለት በሌሎች የዓለም አቀፍ ሚዲያዎች የአማራ ህዝብ ጉዳይ ብቻ ነው። ማለትም የሌሎቹን ከመዘገቡ ወደኋላ ይላሉ ማለት አይደለም፣ ግን የአማራ ጉዳይ ብቻ ሲሆን እየተዘገበ አይደለም። ስለዚህ ሰሞኑን በስፋት እንዳለፉት 3-4 ዓመታት ማለት ይቻላል በየጊዜው በተለይ የአማራን ህዝብ ስቆቃ አስመልክተው እየወጡ ያሉ ዘገባዎች አሉ፣ መረጃዎች አሉ። ሰሞኑን እየተካሄደ ያለው ልክ እስከዛሬ እንደሚሆነው ሆኖ ነገር ግን የአብይ አህመድ መንግስት ተስፋ የቆረጠበት ደረጃ ላይ ስለደረሰ ያለና የሌለውን ኃይሉን በአማራ ክልል ላይ አሰማርቶ ወገናችንን እየፈጀ ያለበት ሁኔታ አለ። አሁን ቅድም የጠቀስከው ሰሞኑን እየሆነ ያለው በአንዳንድ ቦታዎች የተከፈተው ጥቃት የሚያመላክተው ይሄ ነው። ሰሞኑን በጎርጎራ በኩል በወገኖቻችን ላይ በንጹህ ወገኖቻችን ላይ ተገቢ የሆነ ጥያቄ ስላቀረቡ ብቻ የብርሃኑ ጁላ ኃይል የአበባው ታደሰ ኃይል ተኩስ ከፍቶባቸው አንዳንዶች እንደሞቱ ሰምተናል። ይሄ በጣም የሚያሳዝን ነው። ግን ይሄ ነገር በዚህ ብቻ ተወስኖ እንዲቀር ታስቦ አይመስለንም። በዛ አካባቢ ታሪካዊ ቤተክርስቲያኖች አሉ። እነዛን ሁሉ ከዚሁ ከግጭቱ ጋር በተያያዘ ለማውደም ልክ እንደ ደብረ ኤልያስ ማለት ነው። ደብረ ኤልያስ እንኳ ምንም አይነት ኃይል በሌለበት ነው እንትን ያለ። ይህም ወንጀል የተፈጸመው ይህም ነዋሪዎች እንጂ ሌላ ኃይል በሌለበት ፋኖ በሌለበት ያደረሰው ጉዳት ምናልባት እንደምንም ብሎ ወደ ቤተክርስቲያኖች ተሸጋሮ ቤተክርስቲያኖችን ታሪካዊ ቤተክርስቲያኖችን ለማውደም የተደረገ ሙከራ ይመስለኛል። ግን አልተሳካለትም። ያው መስዋዕትነት ተከፍሎ ብርሃኑ ጁላም በሄሊኮፕተር ከዛ አካባቢ እንዳመለጠ ሰምተናል። ግን ዋናው ነገር ምን መሰለ፣ የአማራ ህዝብ ከዳር እስከ ዳር ስለተነሳ ይሄ ጥቃት በጎርጎራ አካባቢ ሲከፈት በየአካባቢ ያሉት ከአራቱም አቅጣጫ የፋኖ አደረጃጀቶች ወደዛ ገስግሰው ሄደው አንዳንዶቹ መንገድ የዘጉበት ሁኔታ አለ እና የአብይን ኃይል ዋጋ ያስከፈሉበት ሁኔታ አለ። ሌሎቹም ደግሞ እንደዚሁ በመንገድ ላይ ያሉ እርግጥ እነዚህ ኃይሎች ሸሽተው የሄዱበት ሁኔታ አለ እና በሚገርም ሁኔታ እንደ ተወርዋሪ ኮከብ ፋኖ እየደረሰ ያለበት አንድ ቦታ ላይ የተለየ ጥቃት ሲሰነዘር እየደረሰ ያለበትን ሁኔታ እያየን ነው። ይህ የሚያመላክተን ፋኖ በይበልጥ እየተደራጀና በይበልጥ እየተናበበ እየሄደ ያለበትን ሁኔታ ነው። ከየትም ቦታ ይሁን ዛሬ ፋኖ ካለበት ቦታ ወደሚፈለግበት ቦታ የሚተሩሩ የሚደርስበት ሁኔታ እየታየ ያለበት ሁኔታ አለ። ይሄ መንግስት በዚህ ክረምት ውስጥ ይህንን ነገር አጠቃልላለሁ ብሎ አስቦ ከሆነ በጣም ተሳስቷል። በእኛ ግምት አሁን ህዝቡ እያሳየ ባለው እንቅስቃሴ ከሄድ የአብይ አህመድ ኃይል እዛው ሰምጦ እንደሚቀር ነው፣ አማራ ክልል ሰምጦ እንደሚቀር ነው እየታየን ያለው እና አብይም ይህንን አይቶታለሁ። ግን አዳዲስ ኃይሎች እያስገባ ያለበትም ሁኔታ እየሰማንም ነው። ግን የአማራ ህዝብ ቆርጦ ስለተነሳ ፋኖ ጋር እየተሰለፈ ስለሆነ እርግጥ አማራ በሙሉ ፋኖ እየሆነበት ምክንያቱም አማራው ፋኖ ሁሉም የሚል አመለካከት አለበት በኩላችን። ያንን ሁኔታ እያየን ያለንበት ሁኔታ ነው ያለው። ስለዚህ የአብይ አህመድ አጥፊ ኃይሎች ትልቅ ጉዳት እየደረሰባቸው ነው። እርግጥ ለጊዜው አንዳንድ ቦታ ላይ ወገኖቻችንን አርደ ይሆናል፣ ሌላም ወንጀሎች ፈጽመው ይሆናል። ግን እነሱ አሁን እያተገፈጉ ያሉበት ሁኔታና ዋጋቸውን እየቀመሱ ያሉበት ሁኔታ ነው ያለው እና በጣም እዚህ ውጭም ሆነን ላለን ሀገር ቤትም ውስጥ ላሉ ተስፋ የሚሰጥ ሁኔታ እያየንበት ያለበት ሁኔታ ነው ያለው። ወንድሜ ሀብታም ከልብ አመሰግናለሁ። በተለይ እንግዲህ መጀመሪያ በአማራ ክልል ትጥቅ እናስፈታለን፣ ፋኖን ህገ ወጥ ነው፣ ልዩ ኃይል ከዛሬ በኋላ ፈርሷል በሚል በእብሪት የተሰጡ የጥላቻ ንግግሮችና መግለጫዎች መሰረት አድርገው
አድርጎ ካንድና ሁለት ሳምንት ያለፈ አሁንም አማራን ሙሉ ሙሉ አንገት እናስደፋለን የሚለው እብሪት ነበር። አሁን በአንድም ሆነ በሌላ መንገድ በቅርቡ በተደረገው የአማራ ክልል ምክር ቤት የድርድር ጉዳይ አጀንዳ ለማድረግ የተመከረበታል። ያው ድርድር ምሉት ቀደም ሲል በሃይማኖት አባቶችና በአገር ሽማግሌዎች ስም የካድሬ አጀንዳ ያሲያዙ አንገት ለማስደፋት ትጥቅ ለማስፈታት ያደረጉት ሙከራ በአብዛኛው አልተሳካም። አንዳንድ ቦታም እነሱን መሰረት አድርገው የፈጸሙት ክህደት ደግሞ ያው ዋጋ አስከፍሏል። ይሁዋይሉንም ዋጋ አስከፍሏል። ትጥቅ ሽማግሌ ብሎ አገር ብሎ ያምኖ ትጥቁን ይፈታል። ይሁዋይል በመከላከያ ከተጨፈጨፈ በኋላ ፋኖ ጨፍጭፋል ብለው ብርሃኑ ጁላ መግለጫ እስከመስጠት የደረሰበት ሂደት አለና በአሁን ወቅት ባለው ተጨባጭ ሁኔታ ደግሞ እንግዲህ ኮማንዶ የሚባሉ የዋና ዋና አዛዥ አጃቢዎች ሳይቀር እስከመማረክ የደረሱበት እንቅስቃሴ አለ። ይሄ ባለበት ውስጥ በተለመደው በየአካባቢው በየወረዳው በተደራጀ መንገድ ከተለያዩ ወገኖች የተውጣጣ ሽምግልና በሚል እንደ ድርድር መልክ ለማድረግ የሚደረገው እንቅስቃሴ አሁን የአማራን ህዝብ ጥያቄ የሚመልስ ነው ወይ ወይም የአማራን የህልውና ስጋት ይቀለብሳል ወይ ያስቀራል? አሁን ያጣሙ ይሄ የድርድር ጉዳይ እርግጥ አዲስ አይደለም። ካሁን ቀደም ብዙ የድርድር ሐሳቦች የቀረቡበት ሁኔታ አለና ሁሉም ለማጭበርበር የተቀየሱና ደግሞ ኃይልን ለማጠናከር በአብይ አህመድ በኩል የተሰነዘሩ ዘዴዎች እንደሆኑ እናቃለን። ይሄ ነገር ወደፊትም ይቀጥላል። የአማራ ክልል ርዕሰ መስተዳደር ይህንን ነገር ይዞት ብቅ እንዳለ ሌሎችም ደግሞ በዚህ ጉዳይ ላይ አስተያየት እንደሰጡ ሰምተናል። ነገር ግን ዋናው ነገር ምንድን ነው? ይሄ ነገር የመነጨው ከአብይ አህመድ እንደሆነ እና ጊዜ ለመግዛት እንደሆነ እና ይሄ የሚያሳየን ምንድን ነው? አብይ አህመድ ያስበውን ማድረግ እንዳልቻለ አማራ ክልል ውስጥ ጉዳት እየደረሰበት እንደሆነ እንደውም አሁን አንተ ቀደም ብለህ እንደጠቀስከው ብዙዎች ከሰራዊት ውስጥ በተለይ አማራ የሆኑት እየፈለሱ እየወጡ ከዛ ፋኖን እየተቀላቀሉ ያለበት ሁኔታ አለ። በሸዋ በኩል ሪፐብሊካን ጋርድ ያላቸው ፎቶግራፋቸውን አይተናል። የጥቁር ካላሽ ናቸው እዛ ተደርድሮ አይተናል። እና ይሄ በየዕለቱ እየሆነ ያለ ነገር ነው። ስለዚህ የአብይ አህመድ ጦር፣ ወራሪ ጦር፣ ኦነጋዊ ጦር ትልቅ ችግር ላይ ነው ያለው አሁን። ስለዚህ አሁን ምን ማድረግ አለብን ብለው ሲያስቡ ካሁን ቀደም ደጋግመው የሚያቀርቡትን የድርድር ነገር የማጭበርበሪያ ዘዴ ይዘው ቀርበዋል። አሁን ጥያቄው መሆን ያለበት ይህ ነገር ከታች እንዲጀምር ልፈርሜት ይችላል ሀብታም ተሳቸ ከሆነ ወደ ታች ወርዶ ታች እንዲጀምር የሚል ነገር ሁሉ የቀረበበት ሁኔታ አለና ከታች ወደ ላይ ያመጡት ይሁን እኔ ብቻ ዝርዝሩን ብዙም ስላልተከታተልኩት፣ ምክንያቱም እንደዚህ የመሳሰሉ ማጭበርበሪያዎች በየጊዜው ስለሚያወጡ ታች ማን ያለው አሁን ዛሬ? አሁን ዛሬ እኮ የአማራ ክልል ይሄ መዋቅር የናህና አብይን የሚረዳው መዋቅር እየፈረሰ ያለበት ሁኔታ ነው ያለ እና ማን ነው የሚያደራድር ነው ወይስ እነዚህ እነሱን ትተው እንደማያዋጣቸው ስላወቁ ብዙዎቹ ልባቸው ወደ ፋን ነው ያዘነበለ፣ ወደ ህዝቡ ያዘነበለ እነሱን ለማሰባሰብ ሙከራ እየተደረገ ነው ወይስ ምንድን ነው? ግን ዋናው ነገር ምንድን ነው? ይሄ ሙከራ የሚያመላክተው የሚያንጸባርቀው አብይ አህመድ በደንብ ሰራዊቱ የኦነግ ሰራዊት የአብይ አህመድ የኦነግ ሰራዊት በደንብ እየተመታ እንደሆነ እና ብርሃኑ ጁላ አማራውን ትጥቅ ስጉን አስወልቃለሁ ያለው ማለት ነው ብርሃኑ ጁላ እሱ ራሱ ስሪውን እያወለቀ እንደሆነ እያስወለቀው እንደሆነ ፋን ነው የምናይበት ሁኔታ ነው የሚታየኝ። እና ይሄ ድርድር የሚባል ነገር የቀልድ ጨዋታ ነገር በአሁኑ ሰዓት የአማራ ክልል እንዳለ ተወሮ ስንትና ስንት ሺህ አማራዎች በማንነታቸው ብቻ አዲስ አበባ ውስጥ እንኳ ብቻ ብንወስድ 50,000 በላይ የሚሆኑ ታፍሰው እስር ቤት ነው። ከፌዴራል የመንግስት ስራ እንዳለ አማራው ተመንጥሮ ወጥቶ ቤተክርስቲያን ላይ የደረሰውን እንደ በዝርዝር መግባት ባያስፈልግም እያየ ነው ያለ ነገር ነው። እንደዚሁም ደግሞ መስጊዶች እየፈረሱ ምዕመናን መስጊድ ውስጥ ባለሞተ ካሾች እየተረሸኑ ምን እያሉ ይሄ ሁሉ ባለበት ብዙ ህዝቦች እየተፈናቀሉ ባለበት አሁን የዘር ፍጅቱ በተለይ በአማራ ላይ ያተኮረው እየተካሄደ ባለበት ምን አይነት ድርድር ነው የሚደረገው? አማራው እኮ ዛሬ የህልውና ትግል እያደረገ ነው። እና እንደው ለምሳሌ እንደው ለመመለስ ያህል እስቲ እንደራደር እንግባል እና ከነዚህ ሰዎች ጋር ቀርበን ጠረጴዛ ላይ
النسو إنيا نانتن زنجلن فلقة انفلقالن أمارا لناتفا انفلقالن سينو إنيا دمو الزاق أربن يلن نتقلون ياتشنو نتاتفون ياتشنو مومن لن من دين يودودو مكاد نزوي قرطو أمارا لما فات قرطو لتنشونا بسو على إيوالو تندهونا إيا ينسلوهونا مالتين إنا دير الدير كان نزسوشكا سميتي ستالوي تجمر سميتي ستالوي عندهنو كل التنيا ريقا داتشو وضع لابنا يكادم بينا كان دادركم النزي سويت درنتي هون ميني هون امنات من امي دباتشو باهم ودي امي دباتشو وانا دباتشو امارانا امارانا في خونة ندر مطفات يهونة ازكونة درس من اين الدردنو كان النزي سويت مكاير اينا وطياتي امهون يالبت ونات لدردرس لنهاركا سن امان لا تشوي كاون قدم سنت الزينو قالاتشو نياتفوت هاون امارا كنن بطول ربط هميتا ايان داندو تلالاك امارا كتما የኦነግ ምሽግ የጦር ሰፈር በሆነበት ሁኔታ ስለድርድር ማራት ምን ማለት ነው ሐሳቡ ከማን ምንንታ ከማን አማራው ዛሬ ያለው የውጭ ነፍስ የግብነፍስ የህልውና ትግል ላይ ስለሆነ የህልውና ትግል ማለት ደግሞ ምንም ሌላ ጊዜ የምታገኘው እድል ድርድር ቢሆን ለምን ቢሆን ጊዜ የለም ማለት ነው አጭሩ በዛ ሁኔታ ላይ እንድትሆን አድርገው ለድርድር መጥራት ማለት ምን ማለት ነው እያሾፉ እንደው በድርድር ላይ እያሾፉ እንደሆነ ግልጽ ነው ስለዚህ ይሄ የድርድር ነገር ሊታሰብበት ይገባል ለማንኛውም ግን እንደ ድርጅት እኛ አቋማችን ትግላችን አንደኛ የአማራው ህዝብና ለማረጋገጥ ነው ሁለተኛ ኢትዮጵያ እንደ ሀገር ከሌላ ወገናችን ጋር ሆነ እንድትቀጥል ማድረግ ነው ምን ማለት ነው ይሄ እና ደግሞ ያሁን ያለው ህገ መንግስት ተለውጦ ሌላ ህዝቡን የሚያካትት ወገናችንን የሚያካትት የዓለም አቀፍ መስፈርትን የሚያሟላ ህገ መንግስት እንዲኖር ማለት ነው በሌላ አነጋገር ምን ማለት ነው እኛ የቆምንለት የምንታገልለት የምንሰዋለት የምንሞትለት አማራው ባጠቃላይ ማለት ነው ይህን ስርዓት ለውጥ ነው ማለት ነው የስርዓቱ ቅልማድረ ድርድር ጠርቶ ከሆነ ያ ሌላ ጉዳይ ነው በስተቀር ስለ ድርድር አሁን ማውራት ጊዜውና ቦታው አይመስለንም በእኛ ግምት ማለት ነው ምክንያቱም እኛ ይህን ያለ ነው የስርዓት ለውጥ ለማምጣት ነው የአማራን ህልውና ለማስከበር ነው ኢትዮጵያን እንደ ሀገር ለማስቀጠል ነው እነዚህ ለድርድር የሚጠሩ አካሎች ለፍርድ እንዲቀርቡ በፈጸሙት የዘር ማጥፋት ወንጀል በተለይ በአማራው ላይ በአጠቃላይ በወገኖቻችን ላይ ላደረሱት ግፍና በደል ለፍርድ እንዲቀርቡ ነው የምንፈልገው እና ከዛ በኋላ እንግዲህ እናያለን የሚሆነው ህዝቡ የሚያደርገውን ያደርጋል ማለት ነው ነገር ግን አሁን እኛ የምንፈልገው ግባችንም ይሄ ነው ማለት ነው ይሄ ነው የስርዓት ለውጥ ለማምጣት ነው እየታገልን ያለነው ስለዚህ በአሁኑ ሰዓት በተለይ ስለ ድርድር ማውራት ምን ማለት እንደሆነ ሊገባን አይችልም ነገር ግን ውሉ አድሮ በመጨረሻ ማንኛውም ነገር በድርድር የሚቋጠርበት ሁኔታ ነው ግን ከነዚህ ሰዎች ጋር ድርድር ማድረግ ግን ራሱ ማሰብ እንኳን አይቻልም እንዴት ተደርጎ እነዚህ ሰዎች እንደማን ናቸው እስካሁን ድረስ ምን ሰሩ እነዚህ ሰዎች እኮ አማራውን አጥፍተው ታሪኩን ሁሉ አጥፍተው የተለየች አገር ለመፍጠር በነሱ አምሳል ለመፍጠር የሞከሩ ያሉ ሰዎች ናቸው እና ድርድር የምናደርገው በኢትዮጵያን አምሳል በእኛ አምሳል እንድትሆን እንፈልጋለን በሚለው ላይ ነው ወይም አማራው ምን አንተን እንጨርሳለን በሚለው ላይ ነው በምን ላይ ነው እና ስሜት አይሰጥም ከነን ሰዎች ጋር ድርድር ማድረግ የምለው ለዚህ ነው ግን የስርዓት ለውጥ አስመልክቶ ውሉ አድሮ ለወደፊት በተወሰነ ደረጃ እነዚህ ሰዎች ለፍርድ በሚቀርቡበት ሁኔታ ማለት ነው ድርድር ሊኖር ይችላል እጃቸውን ለመስጠት ይሁን ወይም ደግሞ በሰላም ከዚች ሀገር ለመውጣት ይሁን በዛ መልክ እና ነገሮችን ለማጠቃለል ድርድር ሊኖር ይችላል እንጂ ከዛ ወዲህ የሚደረግ ድርድር እኛ በበኩላችን አይታየንም ከልብ አመሰግናለሁ ተመር እንግዲህ ቀደም ሲል ደቡብ አፍሪካ ላይ ተደረገ የተባለውን ድርድር መሰረት አድርጎ ያው አማራው በዛ ድርድር ውስጥ እንግዲህ ግንባር ቀደም የጦርነቱ ገፈት ቀማሽ ነው አማራው አፋሩ እንዳይወከል የተደረገበት እንዳይሳተፍ የተደረገበት አለ ከዛ በኋላም ተደራድርን ከተባለ በኋላ ድርድሩን መሰረት አድርጎ ተግባራዊ የተደረገ ነገር የለም ሁለቱም በየበኩላቸው ሁለት ሀገር ለመፍጠር የሚደረገውን እንቅስቃሴ እንደ ሽፋንና እንደ ድሜ ማራዘሚያና ጊዜ መውሰጃ ድርድሩን የተጠቀሙበት ሂደት አለ አማራ ክልል የተከፈተው ጦርነት እንግዲህ ወልቃይትና ራያን በጉልበት መልሶ ለህዋት ማስረከብ የቀረውን አማራ ረፍት መንሳትና ጠመንጃ የሌለውን ባዶጁን የቆመውን አማራ ደግሞ በየተራ የጨፈጨፉ ለማሰደድ መሆኑ ተደጋግሞ የተገለጸበት ሂደት አለና ይሄ ስርዓት በአሁኑ ወቅት በተለይ የሚቆጣጠረው የመረው ያለው ባህር ዳር ላይ የተቀመጠው አመራር በራሱስ እንደው ድርድር የማድረግ አቅም አለው ወይ የለም
ሊኮተ ግልጽ ነው። ከመጀመሪያው ደግሞ ይሄ ባህር ዳር ያለ ስብስብ የአማራን ህልውና ወይም የአማራን ፍላጎት የሚጠብቅ አይደለም። ይህም በተደጋጋሚ ባለፈው 5 ዓመት በተለይ ከዛም በፊት እንደዚሁ በህወሓት ጊዜ አሳይቷል፣ አስመስክሯል። ይሄ ባህር ዳር ያለው ስብስብ የቆመው 4 ኪሎ ያለውን አገዛዝ ለማገልገል ነው። በተደጋጋሚ የታየ ነገር ነው። ህዝቡን ኦነግ ኃይል ገብቶ እንዲጨርስ የፈቀደ እሱም ብቻ ሳይሆን ደግሞ አሁን መረጃ እንደሚደርሰን ከሆነ ወልቃይትና ጠገዴን ራያን አሳልፎ ለመስጠት የተዘጋጀ ይሄ ብቻ ሳይሆን ይህንኑ እቅድ የአብይ አህመድ እቅድ ስራ ላይ ለማዋል ሲል የልዩ ኃይሉን የበተነ የልዩ ኃይሉን ትጥቅ መፍታት አለበት ተብሎ ሌላ ክልል ውስጥ የሌለ ነገር ስራ ላይ ያላለ ነገር አማራ ክልል ውስጥ እንዲውል የሞከረ በዛ ምክንያት ደግሞ በዛ ሂደት ምክንያት ደግሞ እርግጥ የልዩ ኃይሉ የተበተነበት ሁኔታ አለ። ደግነቱ ልዩ ኃይሉ ዛሬ በያለበት ፋኖን እየተቀላቀለን እና ደግሞ መስዋዕት እየሆነ ለወገኑ ለአማራ ህልውና ሲል መስዋዕት እየሆነ ያለበት ሁኔታ አለ። ስለዚህ ይሄ ኃይል ከህዝቡ ጋር ያለ ስብስብ አይደለም። ሲጀመር ከህዝቡ የህዝቡን ጥቅም የሚያስጠብቅ አይደለም። ስለዚህ እንዲሁም ደግሞ እንዳልኩት የሚያገለግለው 4 ኪሎ ውስጥ የተቀመጠውን አገር አጥፊ ኃይል ስለሆነ የነሱ ተልእኮ ይዞ ነው ስለ ድርድር የሚያወራው እንጂ የአማራን ፍላጎት፣ የአማራን ጥቅም፣ የአማራን ህልውና ጉዳይ ከልቡ አድርጎ ስላልሆነ ምንም አቅም የለውም። ምንም ተገዥ ስለሆነ ማለት ነው፣ ትእዛዝ ተቀባይ ስለሆነ ይሄ ተደጋግሞ የታየ ነገር ነው። ከሱም ጋር ቢሆን እንደው ይደረግ ቢባል ከዚህ አካል ጋር ድርድር ማድረግ ወይም ደግሞ የድርድር ሂደት መጀመር ስሜት አይሰጥም። ቀደም ብዬ እንዳልኩት በአጠቃላይ ስሜት አይሰጥም እና ይህ አካል አሁን እያመቻቸ ያለው በአጭሩ ራያና ወልቃይት ጠገዴ ሁመራ ለህወሓት አሳልፎ ለመስጠት አብይ አህመድ የሚያደርገውን ጥረት እየደገፈ ነው። ይሄ ግልጽ ሆኗላቸው። ስለዚህ በዛ መልክ ልናየው ይገባል ማለት ነው። እና የማይታመን ምናልባት አማራን ለዚህ ሁሉ ስቆቃ ከነ አብይ አህመድ ባላነሰ የዳረገ ከህወሓት ባላነሰ የዳረገ ስብስብ ስለሆነ በዘር ማጥፋት ምንም እንኳን አማራ ቢሆንም ራሱ በአማራ ዘር ማጥፋትም ሊጠየቅ የሚገባው ስብስብ ነው ብዬ ነው የማምነው በበኩል። እንግዲህ በተለይ በአሁኑ ወቅት ያው ቀደም ሲል ጠቅሰውታል፣ በመከላከያ ሰራዊቱ ስም የተለያዩ ኃይሎችን በማደራጀት እንግዲህ የአየር ኃይል ጭምር በህገወጥ መንገድ የተሳተፈበት ህገወጥ ወረራ ነው አማራ ክልል እየተካሄደ ያለው። የክልሉ አስተዳደር እንግዲህ በይፋ ያቀረበው ጥያቄ የለም። በክልሉ በተጨባጭ ደግሞ ሁሉም ሰው በሚያው በሚገነዘብ ደረጃ ጦርነት ከመክፈታቸው በፊት አንጻራዊ ሰላም ነው እንጂ ከክልሉ ጸጥታ ኃይል ውጭ የሆነ የጸጥታ ችግር አልነበረም። ይሄ በሌለበት እንግዲህ ህገወጥ ወረራ ነው የሚባለው። እነሱ እንቀበለዋለን እናምነዋለን በሚሉት ህገ መንግስት እንኳን ህገወጥ የሆነ ወረራ ነው። ይሄ ባለበት ሂደት ውስጥ እንግዲህ አሁን በአገዛዙ ጦር በኩል በተለያዩ ደረጃዎች የሚደርሱ ሽንፈቶች፣ ግማሹ ጥሎ እየጠፋ መሄዱን መሳሪያውን እየሸጠ የሚሄደው ሁሉ ተጨምሮ ስጋት ገብቷቸዋል። አማራን አሁን እርስ በርስ እናዋጋለን የሚለው እንቅስቃሴ ደግሞ አዲስ አጀንዳ ሆኖ በተለይ የበተኗቸውን የልዩ ኃይል አባላት፣ የሚሊሻ አባላት ደሞዝ አንከፍልም በጀት የለንም ብለው ያባረሯቸውን የፖሊስ አባላት እንደ አዲስ ልዩ በጀት ተቋቁሞ ደግሞ እየሰበሰቡ አሰልጥኖ እርስ በርስ ለማዋጋት የሚደረገው እንቅስቃሴ በተወሰነ ደረጃ እየከሸፈ ያለም ይመስላልና በተጨባጭ ይሄ ያዋጣሉ? አሁን አማራን እርስ በርስ አዋግተን እኛ 4 ኪሎ ላይ ፕሮጀክታችንን እስክንጨርስ ድረስ ድል እናገኛለን ብሎ ማሰብ በእርግጥ በተጨባጭ ተግባራዊ የሚሆንበት እድል አለ ወይ? አይመስለኝም። ምክንያቱም በዚህ አይነት መንገድ ለማሰባሰብ እርግጥ ሞክረዋል። ነገር ግን ደጋግመን እንደሰማነው አንዳንዶቹ ከስልጠና ቦታ ጥለዋቸው በብዛት ቁጥር ማለት ነው ወደ ፋኖ የሄዱበት ሁኔታ አለ እና ይሄ ነገር አሁን እየሰራ አይደለም ናቸው። ግን ሙከራ የማያደርጉት ነገር የለም፣ የማይፈነቅሉት ድንጋይ የለም፣ የማይቧጥጡት ዳገት የለም። ይሄ ሁሉ ሙከራ ግን አሁን ያለውን የአማራን ሕዝብ ተነሳሽነት ስናይ፣ ቁጣውን ስናይ በምንም ተአምር የሚሳካላቸው አይመስለኝም። አንዳንዶችን በገንዘብ 3000-4000 እየሰጡ ሊያጭበረብሯቸው ይችላሉ። ግን እነዛ ከነሱ ጋር ቆይተው ስልጠናውን ጨርሰው ከነሱ ጎን ቆመው አፈሙዝ ወደ ወገናቸው ወደ ፋኖ ወደ ልዩ ኃይል ወደ መሳሰለው ያዘራሉ ብለን አናምን። እየሆነ ያለው ይሄ ነው። በተለያየ መንገድ የሚሞክሩት ሙከራ ሁሉ እየከሸፈባቸው ነው። በሌላ በኩል ደግሞ ቀደም ብዬ እንዳልኩት ይሄ የሚያሳየው በቃ አማራጭ እንዳጡ
አማራጭ እንዳጡ በቃ እንደተረቱ እንደተሸነፉ የሚያመላክት ቅድም እንዳልኩት የብርሃኑ ጁላ ሱሪ ወደ ታች ዝቅ እንዳለ የሚያመላክት ነው። እስከ መጨረሻው ይወርዳል ነው። አማራው በድል አድራጊነት ግቡን ይመታል። ይሄ የማይቀር ነገር ነው። ስለዚህ ዛሬ ይሄ እኮ የዓለም መንግስታት ኢትዮጵያን ከኒውዮርክ ሀገሮች ውስጥ ወይም ደግሞ የተለያዩ የጥናት ድርጅቶች ባለፈው ሶስት ወር በተለይ ይሄ ወረራ ከተካሄደ ጀምሮ ፍራጃይል ስቴት የሚል ደረጃ ላይ ያስገባት እኮ ያለ ምክንያት አይደለም። ያ እኮ የአማራ ህዝብ ለህልውናው ከሚያደርገው ትግል ጋርም የተያያዘ ነው። በነገራችን ላይ እና ይሄ መንግስት እያልመቀነት ያለ መንግስት የሚለውን ልተውና ይሄ አገዛዝ፣ ይሄ የኦሮበሎች ስብስብ፣ ይሄ የደም ካርቴ እያልመቀነት ያለ ስብስብ እንደሆነ የምናይበት ነው። ስለዚህ አሁን የነሱ የፈለጉትን ያድርጉ የፈለጉትን ይበሉ። ዛሬ የአማራ ቆርጦ ተነስቷል። ይሄ ብቻ ሳይሆን ከአማራ ክልልም ውጭ ብዙ ጥያቄዎች እየተነሱበት ነው። በጋምቤላ በኩል እየሆነ ያለውን አይተናል። እንደውም የውጭ የደቡብ ሱዳን ኃይሎችን አስገብቶ ወገኑን በማስጨረስ ላይ ነው ያለው አብይ አህመድ። እና ስለዚህ ግን በዛም ትግል የተካሄደ ነው። በጉራጌ ወገኖቻችንም እንደዚሁ ትግል እያደረጉ ነው። በሌሎችም አካባቢዎች እንደዚሁ ያለ ነገር እየተንቀሳቀሰ ያለበት ሁኔታ አለ። ስለዚህ በየትም ቦታ ቢሆን አብይ አህመድ ሂዶ የሚደበቅበት የለው። በቤኒሻንጉል ጉሙዝ ውስጥም ካሁን ቀደም በሰላም ገብተዋል ያላቸውን የጉሙዝ ታጣቂዎች እንደገና መሳሪያቸውን ሰጥቶ ምን ብሎ አስተማርቶ አማራውን እያስጨረሰ ያለበት ሁኔታ ነው። ይሄ ሁሉ የሚያመላክተው ይሄ መንግስት ያለቀለት መሆኑ ነው። ይሄ መንግስት ከአማራጭ ውጭ የሆነ እየሄደ መሆኑን ነው የምናየው ማለት ነው። እና የፈለገውን ያድርግ፣ ምንም ነገር አማራውን አሁን ሊያስታግስለት የሚችል ነገር የለም። ጥያቄ ሳያቀርብ ያልከው አዎ ልክ ነው። ጥያቄ አማራ ክልል ሳያቀርብ የአብይ አህመድ የኦነግ ኃይሉን አማራ ክልል ውስጥ አስተማርቷል። እስኪ አንድ ነገር በሊሄ ጥያቄ ሳያቀርብ የሚለው ማቅረብ እኮ የሚችለው በህይወት ሲኖር አለ ወይ በአዴን የሚባል ድርጅት አለ ወይ የሚጠይቀውስ የአማራው ወኪል ሲሆን አይደለም ወይ? ግን ይሄ አሁን አለ የምንለው በአዴን የአማራው ወኪል ነበር። እዚህ ላይ ትኩረት ብናደርግ ጥሩ ይመስለኛል። እና እርግጥ ልክ ነው፣ ህጉን ጥሶ አብይ አህመድ እርግጥ ህግ አክብሮ አያውቅም። ስለ ህግ የበላይነት የህግን የበላይነት ስለማስከበር ደጋግሞ ያወራል። ነገር ግን ራሱ ህግ አክብሮ አያውቅም። አዎ ማንም ሳይጠይቀው ነው የገባው። ግን የሚጠይቀው ማን ነበረ? ያለ ድርጅት እኮ ነው። ወይም ደግሞ የዛ ህዝብ የአማራ ህዝብ ወኪል የሚባል ድርጅት ቢኖር እኮ ነበረ። በአዴን እኮ ብዙዎቹ እንደሚሉት በድል ነው በቃ አጭሩን እንደፈለገ አብይ አህመድ የሚጋልበው ፈረስ ማለት ነው። ስለዚህ እንደው ይችን ነጥብ ለመጠቆም ያህል ነው። እና በሌላ በኩል ደግሞ በአዴን ዛሬ እየበከተ ወይም ደግሞ በመፈራረስ ላይ ያለ ድርጅት ስለሆነ ያው አብይ አህመድም እርግጥ በደንብ ስለሚያውቀው ይህንን ነገር እርግጥ በብዙዎቻችን አመለካከት ከሞተ ቆይቷል። ዛሬ አብይ አህመድ እንደነ አበባው ታደሰ ባሉ ከሃዲዎች ወይም ደግሞ በአጠቃላይ በኦነግ ሰራዊት አማራ እጅ የአማራ ክልል እንዲገባ እያደረገ ያለበት ሁኔታ ነው። ይህም ደግሞ የማይሆን ነገር ነው እንዳልኩ ደጋሚ። ይህም የሚያመላክተው የአብይ አህመድ ስርዓት መውደቂያው የተቃረበ መሆኑ አማራጭ ስላለቀበት እየሰራ ያልሞት ባይ ተጋዳይ እንበለው ብቻ ሄድኳተር እንትን አባባሉን ለነሱ የሚሰራ አይደለም። የሚችለውን ሁሉ ለማድረግ እየሞከረ ያለበት ጊዜ መሆኑን ነው። እና ውድቀቱ ታይቶታል። ውድቀቱም እየተፋጠነ የመጣበት ሁኔታ አለ። በቅርብ ጊዜ ምናልባት ግብዓተ መሬቱ ይፈጸም ይሆናል የሚል አመለካከት ብሰነዝር ስህተት የሚሆን አይመስለኝም። ወንድሜ ሀብታሙ ከልብ አመሰግናለሁ። የአማራ ህዝባዊ ግንባር የውጭ ድጋፍ ግብረ ኃይል እንግዲህ የተለያዩ እንቅስቃሴዎች ታደርጋላችሁ፣ በቅርቡም የድጋፍ ጥሪ እያቀረባችሁ ነው እና በተጨባጭ በውጭ ያለው እንቅስቃሴ ምን ይመስላል? በአገር ቤት ያለውን መስዋዕትነት፣ በአገር ቤት በህዝቡ ላይ እየደረሰ ካለው ጉዳት አኳያ በሁሉም እንግዲህ ኃይሎች በኩል በውጭ የሚደረጉ ጥረቶች ጎልተው እየተደመጡ አይደሉም። ህዝቡ ካለበት ችግር አኳያ እና በተጨባጭ እያደረጋችሁ ያለው እንቅስቃሴ ምንድን ነው? እያቀረባችሁ ያለውስ ጥሪ? የአማራ ህዝባዊ ግንባር ወይም አህግ
ባለፈው ሁለት ወር የተቋቋመ ድርጅት ነው። በዚህ ባጭር ጊዜ ውስጥ ግን ብዙ ነገሮችን ፈጽሟል፣ አኮምፕሊሽ አድርጓል። ይህን እኛ ስላልነው ሳይሆን ሌሎችን ደጋግመው የሚሉት ነው። ዋናው ግን የህዝቡን ይሁንታ ፈጥኖ አግኝቷል። ዲያስፖራ ላይ እንዳሉ 90% በላቸው ከዛም በላይ ምሁሮች ድጋፍ ሰጥተውታል። ይህም ትናንት ወዲያ ትናንት ያነበርከው መግለጫ የግሎባል አማራ ኮሊሽን በመግለጫ የእኛም ድርጅት እሱም ትናንትናው መግለጫውም ላይ ጠቅሰውታል። እንዲሁም ከአሁን ቀደም በመግለጫ ድጋፋቸው ገልጸውለታል። ሌሎችም እንደዚሁ። ይሄ ድርጅት ብዙ ተስፋ የተጣለበት ነው እና ተስፋም እንደተጣለበት እስካሁን ድረስ በዚህ ባጭር ጊዜ ውስጥ የሰራው ስራ የህዝቡን ህዝቡ የፈለገውን ያህል ሰርቷል ማለት ይቻላል። ግን ለወደፊት ብዙ የሚሰሩ ስራዎች አሉ። በቅርቡ ይፋ የሚወጡ ነገሮች ይኖሩናል። በይበል የዛን ጊዜ የቱን ያህል ይህ ድርጅት ከተመሰረተበት ጀምሮ እንደሰራ፣ መሬት ላይ የወረዱ ስራዎች በተለይ ማለት ነው እንደሰራ የሚታይበት ሁኔታ አለ። በዲፕሎማሲ በኩል ትላልቅ ስራዎች እየተሰሩ ነው። ባለፈው ጊዜ ተነጋግረንበታል መሰለኝ በሚዲያ ላይ ከሌሎችም ጋር ከአንተም ጭምር ሊሆን ይችላል። በእስራኤል በኩል የተሰሩ ስራዎች አሉ። በሌሎችም በኩል አሁን በቅርቡ ሻለቃ ወደዚህ መጥቷል። ዛሬ እዚህ አካባቢ ዲሲ አካባቢ ይገባል። የሚሰሩ ስራዎች አሉ። ሰፋ ያሉ የዲፕሎማሲ ስራዎች አሉ። እንደዚሁም ደግሞ ልዑል ራስ ዶክተር ልዑል አስፋወሰን አስራተ ካሳ የታወቁ የታሪክና የህግ ምሁር ትልቅ በአውሮፓ ውስጥ ትልቅ ከበሬታ ያላቸው የታወቁ እሳቸውም ይህንን ድርጅት ጆይን አድርገዋል። ወይም ደግሞ እዚህ ድርጅት ውስጥ በዲፕሎማሲው በኩል በአውሮፓ እና በአፍሪካ በኩል ያለውን ለመስራት ገብተዋል። ከአሁን ቀደም እንደገለጽ ነው እና ትልቅ እንቅስቃሴዎች በዛ በኩል እንጠብቃለን። አሁንም እየተደረገ ያለበት ሁኔታ አለ። ስለዚህ እንደው በአጠቃላይ በሚቀጥሉት ሁለት ሳምንትን በለው ከዛም በፊት ለህዝቡ ይፋ የምናደርገው ነገር አለ እና መሬት ላይ የወረዱ ብዙ ነገሮች አሉ። እንጠብቅ የሚል አመለካከት አለ። ከዚህ ጋር ተያይዞ ወንድሜ ሀብታሙ በእሁድ ጁላይ 30 ስለምናደርገው የህዝባዊ ውይይት በዋሽንግተን ዲሲ በሲልቨር ስፕሪንግ ውስጥ ማለት ነው እንድጠቅስ ብትፈቅድልኝ። ያ ወደ እሱም ልመጣ ነበር። የህዝባዊ ውይይቱ አላማ ምንድን ነው የሚለውን ያብራሩት። እሺ እሺ። ያ ዋና አላማው ያው ውይይት ለማድረግ እና እኛን የሚደግፉን ሁሉ ምን ላይ እንደደረስ ሪፖርት ለማቅረብ ለደጋፊዎቻችን ለወደፊት ምን አስበናል የሚለውንም ነካ ነካ ለማድረግ በተቻለን መጠን ብዙ ነገሮች ሴንሲቲቭ የሆኑ ነገሮች ስላሉ ጥንቃቄ ማድረግ ስላለብን ህዝቡ ይሄን ይረዳል። በእርግጠኝነት ለህዝብ ማቅረብ በምንችለው ደረጃ የምናቀርበው ዘገባ ይኖረናል ወይም ሪፖርት ይኖረናል። ሪፖርት እናደርጋለን ማለት ነው። በተወሰነ ደረጃ ህዝቡ ማወቅ አለበት የምንለው ማለት ነው እና ያንን እናደርጋለን። የጥያቄና መልስ ጊዜም ይኖረናል። ይሄ ዝግጅት የሚደረገው ሲልቨር ስፕሪንግ ነው። ሲልቨር ስፕሪንግ ሜሪላንድ ውስጥ ነው የሚደረገውም ዳብልትሪ ሆቴል ውስጥ ነው። አድራሻው 877 ጆርጂያ አቨኑ ነው። ጆርጂያ አቨኑ 877 ጆርጂያ አቨኑ ላይ ነው የሚደረገው። የሚጀምረውም በሁለት ሰዓት ነው 2 PM በዚህ ሀገር አቆጣጠር እስከ 8 PM ድረስ ነው የሚሆነው እና በዚህ እለት ሻለቃ እንዳልኩት ቀደም ብዬ ዛሬ ወደ ዲሲ መጥቷል። ሻለቃ ዳዊት ወልደ ጊዮርጊስ የአማራ ህዝባዊ ግንባር የውጭ ድጋፍ ሰጭ ግብረ ኃይል ሰብሳቢ ማለት ነው ይገኛል። ሌሎችም እንግዶች ይገኛሉ። ቄስስ አስተርዬ አንዱ ተናጋሪ ናቸው አባታችን። ወይዘሮ ጽጌረዳ ሙሉጌታ ኢኮኖሚስት ነች። እሷም በሙያ በኩል ሄዳ አንዳንድ የምትነግረን ነገሮች ይኖራሉ። እንደዚሁም ከወጣቶቹ ወኪል ወጣት ኃይለ ማርያም
አምዱ በላይ ይኖራል እና የወጣቱ ተሳትፎ ምን ይመስላል የሚለውን ይሄድበታል። እንደዚሁ እኔ እኖራለሁኝ የዚህ የግብረ ኃይሉ የቃል አቀባይ ወይም ደግሞ የህዝብ ግንኙነት ክፍል ተጠሪ። አንዳንድ እስካሁን ያደረግናቸውን ነገሮች በተወሰነ ደረጃ ይሄድበታለሁ። በመጨረሻም የሚቀርቡ ጥያቄዎችን ከሻለቃ ጋር ሁኜ አስተናግዳለሁ ማለት ነው። እና ይህን ይመስላል ሁሉም እንዲመጣ ጥሪያችንን እናቀርባለን። ያው በር ላይ የመግቢያ ቲኬት እንደውም ማወቅ አለበት፣ ሁሉም ማወቅ ስላለበት አለ የመግቢያ ቲኬት። አንዳንድ ወጪዎችን ለመሸፈን 50 ብር ነው እሱ የመግቢያው ቲኬት። በር ላይ ያልገዙ የገዙ ካሉ ጥሩ፣ ግን ያልገዙ ካሉ በር ላይ የመግቢያ ቲኬት ይኖራል፣ 50 ብር የሚያወጣ ማለት ነው። ይህን ይመስላል ወንድሜ ሀብታም፣ ከልብ አመሰግናለሁ። ሌላው እንግዲህ በተለይ በአማራ ትግል በኩል አልፎ አልፎ የሚነሱት እንቅስቃሴዎች አንዳንድ ጊዜ አጀንዳ የመስጠት ጉዳይ አለ፣ እርስ በርስ ክፍፍል እንዲፈጠር በትንንሽ ጉዳዮች ላይ የማተኮር ጉዳዮችን አገዛዙ በተለይ በማህበራዊ ሚዲያ በቀጠራቸው ሰራዊት በስፋት ሁልጊዜ አጀንዳ የሚሰጥበት ሁኔታ አለ። ከዚህ ቀደም ደግሞ አጀንዳ የሚሰጠንን ኃይል አጀንዳ እየሰጠነው ነው የሚል እንቅስቃሴ በተመለከተ በተለይ ግንባሩን መሰረት አድርጎ የገለጽካቸው ነገሮች ነበሩና በየደረጃው በእርግጥ አሁን ከአጀንዳ ተቀባይነት ሙሉ ለሙሉ የአማራ ትግል ወጥቷል ወይ እንደ ማጠቃለያ ብናደርገው? በሚገባ የአብይ አህመድ መንግስት ዛሬ በምንም አይነት ተአምር ለአማራው ማህበረሰብ አጀንዳ መስጠት አይችልም። ልክ ባለፈው እንዳልኩት ከአጀንዳ ሰጭነት ወደ አጀንዳ ተቀባይነት ተላልፏል። የአማራው ማህበረሰብ ደግሞ ከአጀንዳ ተቀባይነት ወደ አጀንዳ ሰጭነት ተላልፏል። ባለፈው ምናልባት እንደጠቀስኩት ቢጨንቀው በምን መንገድ የሰውን ሀሳብ እከፋፍላለሁ፣ አማራውን እከፋፍላለሁ በሚል አመለካከት የወደብ ጉዳይ ይዞ መጥቶ ነበረ። ማንም አልገዛው፣ እንዳውም መሳቂያ መሳለቂያ ነው የሆነው። ይህንን ጉዳይ እንደው በዚህ ላይ እንዳውም ትንበልና የዓለም አፈሩ ዓለም አፈር ለአረብ ሀገሮች ኢትዮጵያ ወደብ እንዲኖራት ጥሪ አቅርቧል። ምን ማለት እንደሆነ አይገባኝም፣ ግን በጣም አሳፋሪ የሆነ በተለይ በአባይ ጉዳይ ላይ እኮ ሁላችንም እንደምናስታውሰው የአረብ ሀገሮች የቆሙት ከግብፅ ጋር ነው በአባይ ጉዳይ ላይ እና ይህ ሰውዬ የሌላ ሀገር የማንም የትኛውን ሀገር እንደሆነ አይታወቅም፣ ብቻ ወደብ ለመቀማት በጉልበትም በውዴታም በምንም ይሁን ብቻ የአረብ ሀገሮችን በዚህ ላይ እንዲረዱት ጥያቄ ማቅረቡ እየወጣ ነው። ወደ ራሽያም ሄዶ እንደዚሁ ከዛ ሀገር መሪ ጋር ከፑቲን ጋር ያደረገው ንግግር አለ እና በጣም በጣም ይገርማል። እንደዚህ ያለ የሚያዋርድ መሪ እርግጥ ደጋግሜ እኔ እንደምለው እነዚህ ፍጡሮች አገሪቷን ማዋረድ ይፈልጋሉ። በዛ በኩል በጣም ተሳክቶላቸዋል። አብይ አህመድ የኢትዮጵያ መሪ ተብሎ ነው የሚታየው አንፎርችነትሊ በዓለም አካባቢ እና እንደዚህ ያለ ከመስመሩ የወጣ እጅግ የሚያስገምት አጀንዳ ይዞ ሲቀርብ የዓለም ሕዝብ ሁላችንንም ነው የሚታዘበን፣ አብይ አህመድ ብቻ አይደለም። ይሄ ደግሞ የሆነ ብሎ የሚደረግም ነገር ሆነ አልሆነ ምንም ልዩነት የለው። ግን አብይ አህመድ የዛ አይነት አጀንዳ ይዞ የትም ሊያደርሰው ስላልቻለ ሌላ በስህተት ላይ ስህተት እየጀመረ ያለበት ሁኔታ አለ። ዛሬ አማራ ክልል ውስጥ በአብይ አህመድ የኦነግ ሰራዊት ላይ እየደረሰ ያለው መዓት ከህዝቡ ቁጣ እየመነጨ ያለው የመከላከል ተግባር የማጥቃትን ተግባር ነው። ጉዳይ ነው። አብይ አህመድን ጊዜ አልሰጠውም ሌላ አጀንዳ ለመስጠት። በነገራችን ላይ ይህ ብቻ ሳይሆን በሌላም በኩል ደግሞ ያው በጋምቤላም በኩል በሌሎችም በኩል የሚሰራቸው ስራዎች አሉ እና እየተዋከበ እንደ ምንድነው የሚባለው ሬቢስ እንደያዘ ወይም ደግሞ በሽተኛ ውሻ ከየአቅጣጫው እየተዋከበ ያለበት ሁኔታ ነው ያለ። አጀንዳ የመስጠት ቁመና ላይ አይደለም ዛሬ ያለው። ይህንን በደንብ ልንረዳና ልናምን ይገባል። ስለዚህ እዚህና እዛ አንዳንድ ጊዜ የሚያመጣቸው ነገሮች አሉ። ይህ አሁን የድርድር ጉዳይ አጀንዳ ለመስጠት የሞከረበት ሁኔታ ነው። በምንም ተአምር የተቀበለ እስከ ታች ድረስ አንተ ትናንትና ኢንተርቪው ያደረግ ከትናንት ወዳ ይመስለኛል ኢንተርቪው ያደረግከው ፋኖ የተናገረውን ሰምተሃል። በምንም ተአምር አብይ አህመድ ጋር
አሁን በተለይ በአማራ ክልል ርዕሰ ብሔር በኩል የዘረጋው የድርድር ምናምን ጨዋታ ማንም እንደማይቀበለው ያ ፋኖ ነጻነት መሰለኝ ስሙ የተናገረው ቬሪ አርቲኩሌት የሆነ ሀሳቡን በደንብ የሚገልጽ ሰው የተናገረውን ሰምተናል። እኛ ደግሞ እንደ ድርጅት የስርዓት ለውጥ ለማምጣት የተዘጋጀን ስለሆነ እንደዚህ ያለ ነገር የምንሰራበትን ጊዜ የለንም። ምክንያቱም አማራው የሁሉና ትግል እያደረገ ስለሆነ እና አጀንዳ የመስጠት ቁመና ላይ አይደለም። ዛሬ አጀንዳ የመቀበል ቁመና ላይ እንጂ አብይ አህመድ ያለው ሌሎች አሁን የወልቃይትና የጸገዴን የራያን ጉዳይ አንስታል። እዛ ያለው ወገናችን እኮ ከመቼውም ይበልጥ ህይወቱን አሳልፎ ለመስጠት ዝግጁ ነው። ስለዚህ አጀንዳ ይህንን ጉዳይ ይዞ እያሽከረከረ አጀንዳ ለመስጠት ሞክሮ እንደሆነ በጣም ተሳስቷል። ምክንያቱም ህዝቡ ምንም ነገር መስማት አይፈልግም። አማራው በተለይ በወልቃይትና ጸገዴ በራያ ጉዳይ የተለየ ነገር መስማት አይፈልግም። እነዚህ ቦታዎች የራሱ ናቸው። ስለዚህ አጀንዳ ለመስጠት ሞክሮ ከሆነ አልተሳካለትም። ስለዚህ በአጠቃላይ ግን ዛሬም ወደፊትም እስከ መጨረሻ ወርቆች ድረስ አብይ አህመድና የእሱ አጋሮች አጀንዳ ተቀባዮች ሆነው ነው የሚቆዩት። ከልብ አመሰግናለሁ አቶ ኡመር። እንግዲህ በመጪው እሁድ ከነገ በስቲያ በሂልተን ደብል ትሪ ሆቴል እንግዲህ ሻለቃ ዳዊት ወልደ ጊዮርጊስ በሚገኙበት የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ኃይል የሚያደርጋቸው ስብሰባዎች ይዟቸው የሚመጣው ውጤቶችም ወደፊት እንግዲህ በሌሎች ወቅታዊ ጉዳዮችም እንደምንወያይ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። በዚህ አጋጣሚ ምናልባት እንደ ውይይታችን ከማጠቃለላችን በፊት ምናልባት ቀረ የሚባል ነገር ካለ እንደ ማጠቃለያ የምታቀርበው ሀሳብ ካለ እድል ስጥህ። በጣም አመሰግናለሁ ወንድሜ ሀብታሙ ለምታደርግልን ትብብር፣ በተለይ አንተ እና ህብር ሬዲዮ እጅግ በጣም ነው የምናመሰግነው። እንደገና የእሁዱ ህዝባዊ ውይይት ላይ በዚህ አካባቢ ያሉ ወገኖቻችን የአማራው ስቆቃ ብሎም ኢትዮጵያ አሁን የምትገኝበት አሳዛኝ ሁኔታ የሚያሳስበን ሁሉ ከቻልን በዚህ ስብሰባ ላይ ለመገኘትና እንድንዋይ እንደገና ጥሪ አቀርባለሁ። እንደገና እጅግ በጣም አመሰግናለሁ ወንድሜ። ከልብ አመሰግናለሁ። መልካም ጊዜውን ደህና ሁኑ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።